ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርት ሃይማኖት ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ ታህሳስ 24 ቀን 2014 ዓ.ም የድምጸ ተዋህዶ የሬዲዮ መርሃ ግብራችንን ወንድማችን ዘማሪ ሀብታሙ ሽፈራው ኢትዮጵያ ብታውቂስ ብርሃንሽ ተክለ ሃይማኖት በዛሬው ቀን ተወልዷል እያለ በግዕዝ ልሳን የሚዘምረውን ዝማሬ በማስቀደም ጀምረናል። ለዘማሪ
ሀብታሙ ሽፈራው እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናይተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን ቆዩ። እንግዲህ ከዚህ በማስከተል የቅዱስ አባታችን የአቡነ ተክለ ሃይማኖትን በዓለ ልደት የተመለከተ ውይይት የምናደርግበትን የንነጋገርበት ዝግጅታችን ነው የምናስደምጣችሁ። በዛሬው የንነጋገርበት ዝግጅታችን ደግሞ መጋቤ ሐዲስ ዮሴፍ ኃይሉ ጋር ቆይታ እናደርጋለን። ከቅዱስ አባታችን ከአቡነ ተክለ ሃይማኖት ፈጣሪያችን በረከት ረድኤት ያሳትፈን። በቀጥታ ወደ እንነጋገርበት ዝግጅታችን እናልፋለን። እንነጋገርበት ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3:05 እስከ 3:25 በድምፀ ተዋህዶ ሬዲዮ ይቀርባል። እንነጋገርበት የተወደዳችሁ አድማጮቻችን እንደምን ቆይታችኋል? እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት በዓለ ልደት በሰላም በጤና ተጠብቆ ፈጣሪያችን አደረሰን አደረሳችሁ። በዓሉን አምላካችን ለወልድ እግዚአብሔር የበረከት የረድኤት ያድርግልን። ከቅዱስ አባታችን ከአቡነ ተክለ ሃይማኖት በረከት ረድኤት ያሳትፈን። በቃል ኪዳናቸው ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን ይጠብቅልን። እንግዲህ በዛሬው የነነጋገርበት ዝግጅታችን ትኩረት የምናደርገው የቅዱስ አባታችንን በዓለ ልደት የተመለከተ ጉዳይ ይሆናል። እንግዲህ በዚህ ዕለት በታኅሳስ 24ኛው ቀን ከእናታቸው ከቅድስተ እግዚአብሔር ሐረያ ከአባታቸው ከካህኑ ከቅዱስ ጸጋዛአብ የተወለዱበት ዕለት ነው። በዚህ ውይይታችን ላይ ደግሞ ከመጋቤ ሐዲስ ዮሴፍ ኃይሉ ጋር ውይይት እያደረግን አብረናችሁን ቆያለን። ከውይይታችን ጠቃሚ ትምህርትና ምክርም እንደምታገኙ ተስፋ እናደርጋለን። በቅድሚያ መጋቤ ሐዲስ ዮሴፍ እንኳን አደረሶ ለዚህ ዕለት። እንኳን አብሮ አደረሰ። ለዚህ መርሃ ግብር ስለጠራችሁ በእግዚአብሔር ስም አመሰግናለሁ። መልካም እንግዲህ መልካም ዛፍ መልካም ፍሬ ያደርጋል ብሎ ጌታችን ኢየሱስ ክርስቶስ እንደተናገረ በቅዱስ ወንጌል ላይ ደጋጎች እናትና አባታቸው ያስገኙአቸው ቅዱስ አባታችን ልደተ በዓላቸውን ዛሬ እናከብራለን እያከበርን እንገኛለን። ወደ ቅዱስ አባታችን ከመምጣታችን በፊት የካህኑ የጸጋ ዘአብና የቅድስት እግዚአብሔር አኗኗር ምን ይመስል ነበር በሚለው ለነሳ በሳቸው ህይወት። እሺ እግዚአብሔር ይስጥልን። ያው ቅድም እንደተናገራችሁት መልካም ዛፍ መልካም ፍሬ ያፈራል። መልካም ፍሬ ዛፍ አይደለ መልካሙን ፍሬ ሊያፈራ አይቻለው ማይሆንለትም ጌታችን እንዳስተማረውና በአባታችን አቡነ ተክለ ሃይማኖትን ዜና ተጋድሎ ከመናገሩ አስቀድሞ ግርል ጻፊው ዮሐንስ ከማ የሚተርከው ከአዳም ጀምሮ ያለውን የቅዱሳን ህይወት ትውልድ ከሰረዘረ በኋላ መጨረሻው ደግሞ ያባታችን አባትና እናትን ታሪክ ነው የሚናገር። ምክንያቱም ከቀርሙ የነበረውን ታሪክ ካልተረዱ የፊተኛውን ምንነት ሊረዱ ስለማይችሉ አስቀድሞ ያን ነው የሚታረከው። እና ያባታችን ያቡነ ተክለ ሃይማኖትን ቤተሰቦችና ወላጅ አባቶችና እናት ህይወታቸው ሲናገር በገድለ ተክለ ሃይማኖት በ9ኛው ምዕራፍ እንዲህ ብሎ ነው የሚጀምረው። ጥቀ ሄራን ይላል እነዚህ ሁለት ሰዎች በጎች ነበሩ፣ በጣም በጎች ነበሩ። ወመስመሪያል ለእግዚአብሔር እግዚአብሔርን
ያስደስቱት ነበር። የሚያስደስቱት በምን በምናቸው እንደነበር ሲናገር በጾም ወበጸሎት ወበትዕግስት ይላል። በትዕግስታቸው በጸሎታቸው በጾማቸው እግዚአብሔርን ያስደስቱት እንደነበር ይናገራል። ብፁዓን ሊያሰምሩ ለእግዚአብሔር ተብሎ በመጽሐፍ እንደተነገረ እግዚአብሔርን የሚያስደስቱ ብፁዓን ናቸው ተብሎ ተነግሯል። እግዚአብሔርን በአናኗራቸው ሁሉ ያስደስቱ ነበር። እግዚአብሔርና ጸጋዛ ከዚህ ባለፈ ወያፈደፍዱ ገቢረ ሰናይ እለት እለት ይላል። እለት እለትም በጎ ስራን ያበዙ ነበር ይላል። ከበጎ ስራ አንዲትም ቀን አጓር ላያቅም። ሰው በጎ ስራ የሚሰራው ክርስቲናዊ ህይወትን የሚኖረው እለት እለት ነው። እለት እለት ክርስትና አለ፣ እለት እለት ክርስትና ህይወት ይኖራል። እኒህም ሁለት ደጋግ ባልና ሚስቶች እለት እለት እግዚአብሔርን ያገለግሉት ነበር እና ህይወታቸውንም ሲናገሩ ወክል የሆሙ ፍቁራን በበይናት የሆሙ ከመ አብራ ወሳራ ወከመ ዘካርያስ ወኤልሳቤጥ ይላል። እንደ ኤልሳቤጥና እንደ ዘካርያስ እንደ አብርሃምና እንደ ሳራ ሁለቱም እርስ በርሳቸው ይዋደዱ ነበር። እሷ እሱን ጌታዬ፣ እሱ ደግሞ እሷን እመቤቴ ይያለ በትዳራቸው እርስ በርሳቸው የተዋደዱ ነበሩ ነው። ከዚህ ባለፈ ደግሞ በህይወታቸው ትልቁ ደረጃ የነበረው ደግሞ የቅዱስ ሚካኤልን ዝክር ያዘክሩ ነበር። ሰው ያው የራሱ የተለያየ ታቦት አለው እና እግዚአብሔርና ጸጋዛብ ወር በገባ በ12 ሁሉ ጊዜ ነዳያንን ያበሉ፣ የተራቡትን ያበሉ፣ የተጠሙትን ያጠጡ፣ ልብስ ያጡትን ደግሞ ልብሳቸውን ያበሉ ያኖሩ ነበር። እዚሁ በገርላቸው በምዕራፍ 12 ላይ ሲናገር ይሄንን ያደርጉ ነበር። ደግሞ ወተኦክፎ ነግድሰ ልማዶሙ ውእቱ ይላል። እንግዳ መቀበል ደግሞ የዕለት ተግባራቸው ነበር ይላል። ዕለት ዕለት ይቀበሉ፣ እንዲህ አይነት አኗኗር ነበራቸው። ታዲያ እንደው ይሄንን አኗኗራቸውን ነዳያንን መመገባቸውን የተመለከቱ የአካባቢያቸው ሰዎች በጣም ተደንቀው የሚናገሩ ሚ ይሴኒ ወሚ ይትፈቀር ህላዊ ንብረቶሙ ለጸጋ ዛብ ወለእግዚአብሔር በአበ እግዚአብሔር ወበአበ ሰብ ይላል። ያን የጸጋ ዛብና የእግዚአብሔር አኗኗር በእግዚአብሔርም ዘንድ በሰውም ዘንድ ምንኛ የተወደደ የተፈቀረ ነው ይላል። አኗኗራቸው በሰውም ብቻ አይደለም፣ የእግዚአብሔርና የጸጋ ዛብ አኗኗር በእግዚአብሔርም በሰውም ዘንድ የተወደደ ነበር። ሁሉንም ሰው በአንድ የሚያገለግሉ ነበር። ይህም ብቻ አይደለም፣ ስለ ጸጋ ዛብ ሲናገር ጸጋ ዛብ እንደምታውቁት ካህን ነው። ታዲያ ካህን በካህን አገልግሎቱ የክህነት አገልግሎት ብቻ ለመስጠት አልነበረም ቤተ እግዚአብሔር የሚሄደው። ቤተ እግዚአብሔር ይሄድ የነበረው በቀን 7 ጊዜ ለተለያየ አገልግሎት ይሄድ እንደነበረ ይናገራል መጽሐፈ ገድላቸው። ወቦ አመን ይገይስ ለአጤነ እጣን፣ አንዳንዴ እጣን ለማጠን ይሄዳል፣ አንዳንዴ ደግሞ ለሰሪያ ቁርባን ቁርባንን ለማድረግ ይሰራ ይሄዳል። አንዳንድ ጊዜ ለዘምሮ ዳዊት፣ ሌላ ጊዜ ደግሞ መዝሙረ ዳዊትን ለመዘመር ይሄድ ነበር። አንዳንድ ጊዜ ደግሞ ለአንብቦተ መጻሕፍት መጻሕፍትን ደግሞ ለማንበብ የሚሄድበት ጊዜ አለ። ሌላ ጊዜ ደግሞ ምእመናንን ለምህሮ መጻሕፍት ይላል፣ ምእመናንን መጻሕፍት ለማስተማር ይሄዳል። አንዳንድ ጊዜ ለገቢረ ጸሎት ጸሎትን ለማድረግ ይሄድ ነበር። እንዲህ ባለ መንገድ ዕለት ዕለት ከቤተ እግዚአብሔር አይለይም ነበር። ይህም ብቻ አይደለም ያስደነቀው የጸጋ ዘብ አኗኗር የሚደንቀው ቤተ እግዚአብሔር እንኳ ሲሄድ ካህን ነኝና እኔ ካህን እንደመሆን መጠን መስዋዕት ተቀባይ መባ ተቀባይ ነኝ እንጂ እኔ መባ ለቤተ እግዚአብሔር ምሰጥ አይደለም የሚለው እንደውም ወያስተሪ ራቆ ቅርበ እግዚአብሔር፣ በእግዚአብሔር ፊት ራቆቱን ማለትም ምንም ዘይት አይቀርብም ነበር። በሚሄድበት ወይ ጣን ወይ ጧፍ ወይም ይዞ ነበር ቤተ እግዚአብሔርን የሚሄደው እና እንዲህ ባለ መንገድ እግዚአብሔርን በንጽህና በቅድስና ያገለግሉ የነበሩ የተባረኩ ባልና ሚስቶች ናቸው። እግዚአብሔርና ጸጋዛ እግዚአብሔር ይስጥልን። የቅዱሳን አባታችን የአቡነ ጸጋዛብና የቅድስት እናታችን የእግዚአብሔር ጸሎታቸው በረከታቸው አይለየን። እንግዲህ አኗኗራቸውን በዚህ አንጻር ካየን እግረ መንገዴን ሌላኛው ጥያቄ በዚህ አንጻር የተዘጋጀ ነበረ፣ እርሶም በምላሾት ውስጥ አንስተውታል። የቅዱስ ሚካኤልን ዝክር በማዘከር ነዳያንን ችግረኞችን የመጎብኘት ህይወት እንደነበራቸው ገልጸውልኛል። በዚህ አኗኗራቸውና በዚህ ትሩፋታቸው ለራሳቸውም ሆነ ለህዝበ ኢትዮጵያ ምን ጥቅም አስገኙ? ይሄ አኗኗራቸው በተለይ ቅዱስ አባታችንን ከመውለድ ጋር ተያይዞ
ሚካኤልን ዝክር መዘከራቸው ያው እኛ ምንም ቢሆን ክርስቲያን ዝክር የሚያዘከረው ቅዱሳንን የሚያስበው በነፍስም በስጋም ይጠቅሙኛል ብሎ አስቦ ነው። በነፍስ ብቻ አይደለም ቅዱሳንን ማገልገል ቅዱሳንን መዘከር የሚያገለግለው በነፍስ ብቻ አይደለም። በነፍስ በሰማይ ስለዘከርናቸው በእግዚአብሔር ፊት ስለኛ ይማልዱልናል ይጸልዩልናል። በስጋም ደግሞ በስጋ የሚመጣብንን መከራት ሁሉ ሁሉን ነገር ያሳልፉልናል። ታዲያ እግዚአብሔርና ጸጋዛብ የቅዱስ ሚካኤልን ዝክር በማዘከራቸው በስጋ በበረከት ተመልተው ነበር በበረከት ተመልተው። ከዚህም ባለፈ በዘመኑ በግር ለግር ተክለ ሃይማኖት እንደምናየው ወተንሳ አላዊ ንጉስ ዘስሙ ሞተለሚ ይላል። ሞተለሚ የሚባል አላዊ ንጉስ ተነሳ። እስመው ኦቶ ምሁራጸብ ከመሰባ ቅድስጥቂስ ይላል። እንደ ሰባ ቅድስጥቂስ በጣም በጦርነት ምሁር የሰለጠነ ነበር ይላል። በዚህ ጊዜ ከሀገረ መንግስቱ ከነበረው ከአሁን ወላይታ ከምንለው ከዳሞት ተነስቶ ሸዋ ድረስ ግዛቱን አስፋፍቶ ነበር። በዚህ ጊዜ በዚህ በምድረ ሸዋ ጽላልሽ ወደ ምትባለውን ቦታ መጥቶ ነበር። በዚህ ወቅት ብዙዎቹን አጥፍቷል ገድሏል። ከነዚህ መካከል ደግሞ በምርኩ ወሰዳቸው ነበር እና እናታችን እግዚአብሔር በንጽህና በቅድስና ምትኖር ነች። በነፍስ በስጋ ደግሞ በጣም ውብ ነበረች እና የሞቶለሚ ወታደሮች ሳይዋት እችማ ለንጉሳችን ሚስት ልትሆን ይገባል ብለው በምርኮ ይዘዋት ሄደው ነበር። የዚህ ጊዜ እናታችን እግዚአብሔር ወቅቱ የቅዱስ ሚካኤል ዝክር የሚዘከርበት ቀን ነበር እና አዝና አለቀሰች። ቅዱስ ሚካኤል በምታስደስተኝ ቀን እንዴት ታሳዝነኛለን? በምታከብረኝስ ቀን እንዴት ታዋርደኛለን? ያለች ታለቅስ ነበር። ታዲያ ይዘዋት ሲሄዱ ያው ለሁለት ሳምንት ያለው በምርኮ የቆየችው እናታችን እግዚአብሔር እና በዚህ ወቅት ውስጥ ሁሉ ጊዜ ታለቅስ ነበር። ሁሉ ጊዜ የከበረ ልብስ እንኳ ቢያለብሷት ያ የከበረው ልብስ እያወለቀች በዚህ እግዚአብሔር አይሰማኝም እያለች ሁሉ ጊዜ እርባን ወደ ላይ ትረጭ ነበር። ታዲያ ቅዱስ ሚካኤልን ሁሉ ጊዜ ዝክርን እያዘከርኩ እንዲህ ታደርገኛለች ብሏለች። አንድ ቀን ቅዱስ ሚካኤል ተገልጦላታል። የዚህ ጊዜ እግዚአብሔር ማይዜኑ ታድህነኒ ከዚህ መከራ መቼ ነው የምታድነኝ አለችው። ቅዱስ ሚካኤልም በእለ ዘፈቀደ እግዚአብሔር በፈቀደ ቀን ነው ማድንሽ አላት። ይህንን እየጠበቀች የቅዱስ ሚካኤልን አድኖት እየጠበቀች ትቆየታለች። እንደውም መብል ጠጪ ውሃም ጠጪ ምን ሲሏት እየበለ ወእየሰጢ እስከ ሰመፍታ ማምላኪ ከእግዚአብሔር ፍርድ እስከ ሰማ ድረስ አልበላም አልጠጣም ብላ እናታችን እግዚአብሔር ጠብቀዋለች ቅዱስ ሚካኤል። ከዛ ቅዱስ ሚካኤልም ያው ሁሉን የሚታደግ ከእግዚአብሔር የሚላክ የከበረ መልአክ ነው እና በመጨረሻ ቀን አላዊ ንጉስ ሞተለሚ ሊያገባት ለጣዖት ሊያሰግዳት ባለ ቀን ቅዱስ ሚካኤል ወረደ ከመመብረቅ ይላል። እንደ መብረቅ ሆኖ ወርዶ የሞተለሚ ሰራዊቶች ጨርሶ ሞተለሚን ደግሞ እንቡ ዘልብ አድርጎት ልቡን እንዲያጣ አድርጎት ቅዱስ እግዚአብሔር በክንፉ ከምረዳሞ እስከ ዞረሪ ድረስ በቅጽበት አድርሷታል። ስለዚህ ቅዱስ ሚካኤልን መዘከራቸው በስጋ አድኗቸዋል። ከዚህም ባለፈ ደግሞ በነፍስም ደግሞ እንደምታቆት በነፍስም ደግሞ የእግዚአብሔርን መንግስት እንዲወርሱ ምክንያት ሆኗቸዋል። ታዲያ አባታችን አቡነ ተክለ ሃይማኖትንም ደግሞ በቅዱስ ሚካኤል ብስራት አንደኛ በቅዱስ ሚካኤል አማላጅነት የተገኙ አባት ናቸው። አባታችን አቡነ ተክለ ሃይማኖትም በህይወተ ስጋም ሳሉ ይጠብቃቸው ያገለግላቸው የነበረው የከበረው መልአክ ቅዱስ ሚካኤል ነው። ታዲያ አባታችን የአቡነ ተክለ ሃይማኖትን መወለድ በእግዚአብሔር ቤት ስንመለከተው ወኮን አብይ ፍስሐ በይእቲ ዕለት ውስተ ቤቱ ለጸጋዛብ ይላል። በመወለዱ በአባታችን በአቡነ ጸጋዛብ ቤት ትልቅ ደስታ ሆነ የሚል አለ። ያው የጻድቁ አባታችን አቡነ ተክለ ሃይማኖት መወለድ ለጸጋዛብ ቤት ውስጥ ትልቅ ደስታም ብቻም አይደለም በረከትም ሁሉ አምጥቷል። መልካም እግዚአብሔር ይስጥልን ቃለ ህይወት ያሰማልን አስበመ ምህራንን ያድልልን። የተወደዳችሁ አድማጮቻችን ከመጋቤ ሐዲስ ዮሴፍ ኃይሉ ጋራ ያካሄድን ያለነው ውይይት ጠቃሚ ምክርና ትምህርት ያገኛችሁበት እንደሆነ ተስፋ እናደርጋለን። ዛሬም የቅዱስ አባታችንን ባለ ልደት መታሰቢያ በመላው የኢትዮጵያ ኦርቶዶክስ ተዋህዶ አብያተ ክርስቲያናት እየተከበረ ነው። ውይይታችንን እንቀጥላለን። የጻድቁ ልደት ምን ይመስላል? Yeah.
አቡነ ተክለ ሃይማኖት ከመወለዳቸው እንደ ቀደም እየተናገርኩት እንደመጣሁት ያው እናታችን እግዚአብሔር በመርኮ ነበረች። ከዛ በኋላ ቅዱስ ሚካኤል ከመርኮ ካመጣት በኋላ ካኑ ጸጋዛ በቤተ እግዚአብሔር ያገለገለ ባለበት ሰዓት ቅዱስ ሚካኤል ለቤተ መቅደስ አምጥቷታል። ከዛ በኋላ የነበረ ንግግር አለ። ከዛ በኋላ እንዴት እንዳዳናት እግዚአብሔር ነገረችው። እሱም ደግሞ ያው ጸጋዛብን በተአምራት ነው ዳነው። ያው ሞቶሎሚ ወታደሩ ሲያባሩት የሮጣ ሄዶ ባህር ውስጥ ወድቋል። ባህሩ ወኮነ ሎቶ ከመህመት ይላል እንደ ድንኳን ሆኖለት 3 ቀን 3 ሌሊት በዛ ባህር ውስጥ አድሮ ነው በቅዱስ ሚካኤል ረዳትነት የወጣው። ከዛ በኋላ እንዴት ሆነሽ መጣሻላት? በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳኢነት ከዛ ሁሉ መከራ ቅዱስ ሚካኤል አወጣኝ አለችው። እሱም ደግሞ የተደረገለትን ቸርነትና አድህኖት ከነገራት በኋላ በመጋቢት በ24 ቀን ወሰከቡ ይላል ንጹህ የሆነ መኝታን አደረጉ ሩካቤን አደረጉ ይላል በተኙበት በመጋቢት 24ም እግዚአብሔር ራይ አሳይቷቸዋል። እናታችን እግዚአብሔር ከምድር እስከ ሰማይ የደረሰ አምደ ብርሃን ተመልክታለች። በአምደ ብርሃኑ ዙሪያ ጳጳሳት ነገስታት ዞረው አንዳንዶቹ እየሰገዱለት አንዳንዶቹ ደግሞ ከዚህ አምደ ብርሃን ስር ተኝተው ተጠግተው አይታለች። ታዲያ ይሄንን ራይ አይታ በመተነሳ ሰዓት እግዚአብሔር አባታችን ጸጋዛብም ደግሞ ሌላ ራይ ናይቷል። በዚህ ዕለት ምድን የተመለከተው ራይ ከሚተኙበት አልጋ ብሩ ፀሐይ ሲወጣ ከበዛም ፀሐይ ላይ ብዙ ከዋክብት ብርሃን ከዋክብት ታዝለው ተመልክቷል። በዚህ የተነሳ ይሄንን አይቶ ብንን ሲል እግዚአብሔርም ከንቅልፏ ነቀች የተመለከቱን ራይ ሁለቱም ተነጋግረዋል። ታዲያ በዚህ ዕለት ቅዱስ ሚካኤል ለእናታችን ለእግዚአብሔር ተገልጦ ዮም ተጸንሰ በማህፀንኪ ወልድ ብሩክ በዛሬው ዕለት የተባረከ ልጅ በማህፀንሽ ተጸነሰ ብሎ ነግራዋታል። በመጋቢት 24 ቀን ተጸንሶ አባታችን አቡነ ተክለ ሃይማኖት በታህሳስ 24 ቀን ተወልደዋል ማለት ነው። በዚህ ቀን ተወልደዋል። ታዲያ ይሄንን ራይም ገልጦላቸዋል ቅዱስ ሚካኤል። የአምደ ብርሃን የተባለ ጽኑ የቤተ ክርስቲያን አምድ የሚሆን ልጃቸው ያው ተክለ ሃይማኖት ነው ብሏቸው ተርጉሞላቸዋል። ከዙሪያው ከበው ያሉት ነገስታት እንዲሁም ጳጳሳት ደግሞ የተባሉት በሱ ታምነው የሚኖሩ ነገስታትን ጳጳሳት ናቸው የሚል ትርጓሜ ሰጥቷቸዋል። ከዛ በኋላ ደግሞ በዚህ አምደ ብርሃን ዙሪያ ደግሞ ብዙ አፍ ተከቦ ነበር ይላል። አፎቹ መካከለ ደግሞ ቦጽ አይዲዳን አንዳንዱ ነጫጭ ቦ ቀያን አንዳንዶቹ ቀያይ ናቸው ይላል። እነዚህ ደግሞ በሱ ትምህርት የሚሰብሰቡ የምእመናንን አይነትና ብዛትን የሚያሳይ ነው ብሎ ተርጉማላቸዋል። ከዛም ባለፈ ደግሞ ለጸጋ ዘአብም ደግሞ ካንተ ከተኛችሁበት አልጋ የወጣው ፀሐይ የተባለ አባታችን አቡነ ተክለ ሃይማኖት ነው። ጌታችን አንትሙ ብርሃኑ ላለ ብሏቸዋል። በማቴዎስ ወንጌል ላይ ሐዋርያ ትምህርት የሚያስተምሩ በቅድስና የሚኖሩ ለዓለም ብርሃን ናቸውና ይሄ እነዚህ ብርሃን ናቸው። እነዚህ ደግሞ በክንፎቹ የታዘሉት ደግሞ ከዋክብት ደግሞ የተባሉት በእሱ እግር የተማሩ ደቀ መዛሙርት ናቸው። ለኢትዮጵያ ምድር የአቡነ ተክለ ሃይማኖት ደቀ መዛሙርት ኢትዮጵያን ያበሩ ከባዕድ አምልኮ አውጥተው በንጽህና በቅድስና እንዲኖሩ ያደረጉ የአባታችን የአቡነ ተክለ ሃይማኖት ልጆች ናቸው። ስለዚህ ከዋክብትም የተባሉ በእሱ እግር ስር የተተኩ እና አቡነ ፊልጶስ እና አቡነ ኤልሳ የመሳሰሉ እልፍ ቅዱሳን እንደሚሆኑ ትርጓሚውን አስረድቷቸዋል። በዚህ የተነሳ ያው ይህን ትርጓሜ ከነገራቸው በኋላ በታህሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ያው ተወልደዋል ማለት ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በቅዱስ አባታችን በአቡነ ተክለ ሃይማኖት ጸሎትና ቃል ኪዳን ሀገራችንን ኢትዮጵያን ፈጣሪያችን በቸርነቱ ይባርክልን። የተወደዳችሁ አድማጮቻችን፣ የጻድቁ አቡነ ተክለ ሃይማኖትን በዓለ ልደት ምክንያት አድርገን ከመጋቤ ሐዲስ ዮሴፍ ኃይሉ ጋር የምናካሄደውን ውይይት እየተከታተላችሁ ነው የምትገኙት። ቀጣዩ ጥያቄ መጋቢ አዲስ
እንግዲህ ብዙ ዘመን ልጅ በማጣት ኖረዋል ወላጆቻቸው እንደ ቅዱስ ዘካርያስና እንደ ቅድስት ኤልሳቤጥ ያለ ህይወት ያላቸው ናቸው እና በመጨረሻ ግን አንድ ልጅ እሱም በጣም ታላቅ አባት ለነሱ ብቻ ሳይሆን ለኢትዮጵያ ህዝብ መጽናኛ የሆነ ቃል ኪዳኑ እስካለን ፍጻሜ ድረስ ለሚነሱና በቃል ኪዳኑ ለሚታመኑ ሁሉ የሚበጅ አባት ተገኝቷል። ብዙ ጊዜ በአሁን ባለንበት ያኗኗር ስርዓት ውስጥ ልጅ በማጣት በትዳር ውስጥ ሆነው የሚኖሩ ሰዎች ልጅ በማጣት ምክንያት ትዳራቸውን እስከ መፍታት የሚደርሱበት ሁኔታ አለና ከቅዱስ አባታችን ከጸጋ ዘአብና ከቅድስት እግዚአብሔር ጽናት ምን መማር አለባቸው? እንግዲህ በጣም ብዙ ጊዜ ታግሷል ዳውም በቅድስና ህይወት እየኖሩና እንዲህ ካሉ ቅዱሳን ዛሬ ልጅ በማጣት የሚፈተኑ ሰዎች ምን መማር አለባቸው ይላሉ? ይሄ አሁን በጣም ሰፊና በብዙ ህዝቦች ሰዎች ዘንድ ያለ ችግር ይሄ ችግር እና በዚህ በገድለ ተክለ ሃይማኖት በመካም በመሆና የደረሰባትን ነገር ይናገራል። በ9ኛው ምዕራፍ ላይ ምን ይላል? ገጸ ንባቡ ሳነባው እግዚአብሔር ያሰ ኮነንት ህምም ተልብ በእንተ ዘኮነት መካን ይላል። እግዚአብሔር መካም በመሆና ልቧ ያዝን ነበር ይላል። ለያዝን ነበር ይላል። ምንም ቢሆን እንደዚህ አይነት ነገር ልብን ያሳዝናል። ያለ ነው ስጋውያን ስለሆነ ምንም ቢሆን መከራ ሲመጣብን እናዝናለን። ነገር ግን ከማዘንዋ በኋላ ያለው ነገር ወባይቱ ይላል። ይሁን እንጂ አጥዋት ልባ ሀብ እግዚአብሔር ልቦናን ግን ወደ እግዚአብሔር አጸናች ልቦናን ግን ወደ እግዚአብሔር አጸናች ይላል። ወትገይስ ወትረ ሀበ ቤተ እግዚአብሔር ወትጸልይላል። እላት እላትም የሄደች በእግዚአብሔር ቤት ትጸልይ ነበር ይላል። ዋናው ነገር ግን ልቦናዋን በእግዚአብሔር አጸናች ነው ያለችው። በእግዚአብሔር አጸናች። ምንም ሰው እንደዚህ ይሄኛው አንድ የመከራ መንገድ ነው። ብዙ አይነት መከራዎች አሉት። እንዲህ ባለ መከራው ሲሆን ግን ልቡን በእግዚአብሔር ማጽናት አለበት። ሰው ትዳር የሚይዘው ካልወለድኩኝ ምንም ህይወት የለኝም ብሎ አይደለም። መወለድም አለመወለድም የእግዚአብሔር ስጦታ ነው። ልጆች የእግዚአብሔር ስጦታ ናቸው ተብሎ ተገልጧል። ሰው በህይወቱ እግዚአብሔር ያደረገለት ነገር እየተበለከተ ነው እንጂ ሊኖር የሚገባው በራሱ ምንም ሊያደርግ አይችልም። ሊያደርግ ምንም አይችልም። የእግዚአብሔርን ቀን ግን መጠበቅ ይገባል። ሳይሉ ለእግዚአብሔር በጊዜው ተብሏል። የእግዚአብሔር ቸርነት በምህረት በጊዜው ጊዜ ይደረጋል የተባለው እግዚአብሔር ነገ ሊያደርገው ያሰበው ዛሬ ሊያደርገው ያሰበው ነገ አያደርግም። ሰዎች ሁሉ ጊዜ የሚያዝኑት ሁሉን ነገር በራሳቸው ቀንና ዕለት እንዲደረግ ስለሚፈልጉ ነው። እግዚአብሔር ግን ስራ የሚሰራው በራሱ ዕለት ነው ስለዚህ የእግዚአብሔርን ዕለት አጥብቆ መጠበቅ ነው የሚገባው። እናታችን እግዚአብሔር አባታችን ጸጋ ዘአብ የእግዚአብሔርን ቀን እየጠበቁ ነው የኖሩት። የእግዚአብሔርን ቀን ሲጠብቁ ግን በልቡናቸው መጠራጠር የለብንም። ሰሉስቱ ምዕት ንእመን ዘንበለ ተወላውሎ ይላሉ። ያለመጠራጠር እግዚአብሔርን እንመነው ይላል። ሰው እግዚአብሔርን ሲያምን ጊዜው ቢረዝም ነገሮች ሁሉ ቢጓተቱ ነገር ግን ምንም ጥርጥር የለበትም። እና እግዚአብሔርና ጸጋ ዘአብ ምንም እንደዚያ ቢሆኑ አንዲትም ቀን በጎ ስራ ከመስራት አላቋረጡ። አንዳንድ ጊዜ አሁን ለምሳሌ ሰው ጸሎት ሳደርግ አጋንንት ህሊኔ ስለሚበተኑኝ ጸሎቴ ላቋርጥ አይባልም። አጋንንት ራሱ ማራቂያው መንገድ ምንድን ነው ከተባለ ጸሎቱ ነው። ስለዚህ መካን ሆንኩኝ ልጅ አልወለድኩኝም ስለዚህ ምንም ተስፋ የለኝም ብሎ ከቤተ እግዚአብሔር መሄድ መፍትሄ አይደለም። መፍትሄው የበለጠ በጎ ስራ ማድረግ ነው። እንደው ማሪሳቅ ምን ይላል? እግዚአብሔር መከራትን ለምን ያመጣል ከተባለ ይላል ሰዎች እለት እለት እሱን ደጅ እንዲጠኑት ነው ይላል። ሰው መከራ ባገኘው ጊዜ የበለጠ እንደው ቤተ እግዚአብሔር መሄድ አለበት። ከዚህም ባለፈ ደግሞ እግዚአብሔር መከራና ፈተና የሚያመጣው ሁሉን አድራጊ እግዚአብሔር እሱ መሆኑ እንድናምንም ጭምር ነው። ስለዚህ እለት እለት ቤተ እግዚአብሔር በመሄድ በመጥጋት እግዚአብሔርን ደጅ መጥናት ያስፈልጋል። እግዚአብሔር ጊዜ ያለው ሁሉን ማድረግ ይችላል። እንደነ አብርሃምና እንደ ሳራ ካፈጀን ሰውነታችን እንኳ ከደከመ ሙቀት ለምላሜ ከጠፋ በኋላ እግዚአብሔር ልጅ መስጠት የሚችል አምላክ ሁሉን ማድረግ የሚችል አምላክ ስለሆነ ሁላችንም ልባችንን በእግዚአብሔር ላይ እናጥና። አንዳንድ ጊዜ ደግሞ ልጅ ባይኖረንም እግዚአብሔር ልጅ ያልሰጠን ምክንያት ስላለ እግዚአብሔርን
እግዚአብሔርን በማምለክ ውስጥ ምህር ነው የሚሻለው ኋላ ላይ ልጅ ሰጥቶን እንኳን በልጁ ምናዘን ምንቆሰል ስለምንሆን ስለዚህ እግዚአብሔር ሁሉን አድርጓል እሱ እንዳደረገ ምንም መከራከር አይቻልም በከመፈቀደ ይገብር እንደወደደ ያደርጋል ወበከመሐለ ይፈጽም እንዳሰበ ይፈጽማል ማን ይብለው ማንስ ይሏል ይሄን በጎ አደረክ ይሄን ክፉ አደረክ ማን ይሏል የተባለው ስለዚህ በህይወታችን ስለሚደረጉ በጎም ክፉም ነገሮች ምንነው እግዚአብሔር ለኛ የተሻለውና የሚወጀውን ነገር ስለሚያደርግልን ያን አምነን ልንኖር ይገባል ከነሱም ህይወት የሚያስተምረን ይሄንን ነው እግዚአብሔር ይስጥልን ቃለ ህይወት ያሰማልን በድጋሚ እንግዲህ መጋቢ አዲስ እኔ ጥያቄዎችን ፈጽም ያለው የቅዱስ አባታችን የአቡነ ተክለ ሃይማኖትን ባለ ልደት ምክንያት አድርገው እኔ በጥያቄዎች ያላነሷቸው ሐሳቦች ሊኖሩ ቢችሉ በዚህ ተጠቅመው መልእክት የሚያስተላልፉበት ጊዜ ነውና በዚህ አጋጣሚ ባለ ልደታቸውን የጻድቁ አባታችንን ምክንያት አድርገው ለአድማጮቻችን የሚያስተላልፉት መልእክት ካለ። እሺ ያው በትምርቴ ብዙዎቹ ነገሮች ተናግራቸዋለሁ ነገር ግን ቅዱስ ገብርኤል ካይኑ ዘካርያስን ሊያብሰሩ በሄደ ጊዜ ስለ ተከበረው ሐዋርያ ሳሜትና ነብይ ስለ ዮሐንስ ሲናገር ወብዙአን ትፈሱ በልደቱ ይላል በመወለዱ ብዙዎች ደስ ይላቸዋል ይላል ብዙዎች ደስ ይላቸዋል ያንድ ጻድቅ መወለድ ለሀገር ሁሉ ጥቅም ነው ያው ሰዶምና ገሞራ ጻድቅ በማጣታቸው የተነሳ የጠፉት እንጂ እግዚአብሔር ጥቂት እንኳን በጎ ሰዎችን ቢያገኝ ያድናት ነበር ስለዚህ ያን ጻድቅ መወለድ ለሀገር ሁሉ ጸጋ ነው የጻድቁ አባታችን መወለድ ለኢትዮጵያ ተስፋ ነው አባታችን አቡነ ተክለ ሃይማኖት በመወለዳቸው በምድር ኢትዮጵያ አምልኮተ ጣዖት እንዲጠፋ ምእመናን በሃይማኖት እንዲጸኑ በጎ ምግባር በኢትዮጵያ እንዲበዛ ሆኗል ሰው እንኳን ለጻድቁ ይቀርና ምድራውያን ወንደው ምድራውያን ሰዎች ተወለዱ በሚል ብዙ ነገር ነው የሚያባክነው ብዙ ነገር ነው ለሀገር አፍራሾች ሆኑ ማለት ነው ጻድቁ አባታችን አቡነ ተክለ ሃይማኖት ግን ለኢትዮጵያ ምድር ምሰሶ አምድ ናቸው ለኢትዮጵያ ምድር መብራት ናቸው ድውያንን የፈወሱ ሐኪም ናቸው አባታችን አቡነ ተክለ ሃይማኖት የኢትዮጵያን ምድር ያስተማሩ ክብራን ወደ ጨለማ ያመጡ ጻድቅ አባት ናቸው ስለዚህ አባታችን አቡነ ተክለ ሃይማኖትን ልደት በተቻለን አቅም በትደስታ ዝክራቸውን እየዘከረን መታሰቢያቸውን እያደረግን በፍጹም መንፈሳዊ ስርዓት ብናከብረው ክብር እናገኛለን እንጠቀምበታለን ጻድቁ አባታችን አቡነ ተክለ ሃይማኖት በመዘከራቸው የሚጠቀሙት ጥቅም የለም ጥቅማቸውን ጨርሰዋል በእግዚአብሔር መንግስት ከብረው ከብራን ይልቅ አብርተው ነው የሚኖሩት በመዘከራችን ግን ያው ዝክረ ጻድቅ ለዓለም ሄሉ ተብሏል የጻድቅ በታሰበ ለዘላለም የሚኖራል ያ እስከ ዘላለም ድረስ ስማቸው ሲጠራ ነው የሚኖረው እነሱ በመዘከር ግን በማሰብ ግን ብዙ ዋጋ እናገኛለንና የጻድቁ አባታችን አቡነ ተክለ ሃይማኖትን በተቻላችሁ አቅም በአውሃም ቢሆን እለተባላቸውን ዘክረን እንድናልፍ ያው እንደ ቤተክርስቲያን መምህርነቴ ማሳሰቢያ እሰጣለሁ ጻድቁ አባታችን አቡነ ተክለ ሃይማኖት የፍቅር አባት ናቸው ጻድቁ አባታችን አቡነ ተክለ ሃይማኖት ያው የኢትዮጵያም አባት ናቸው ስለዚህ አባታችን አቡነ ተክለ ሃይማኖት ሀገራችንን ሰላም ፍቅር አንድነቱን እንዲያድሉን ያው በዚህ በሳቸው መስተብቁ ላይ ተክለ ሃይማኖት ጻይ ለዓለም ብርሃና ሀዘና ሰማ ወበካ ያለ ሀገር ኢትዮጵያ ይላል በዚህ በአባታችን አቡነ ተክለ ሃይማኖት ላይ ምን ማለት ነው የዓለም ሁሉ ብርሃን ከአባታችን አቡነ ተክለ ሃይማኖት የሀገራችን የኢትዮጵያን ሀዘኗን ለቅሶዋን ሁሉ ሰማት ይላልና አባታችን አቡነ ተክለ ሃይማኖት አሁን ያየን ያለውን ብዙ መከራና ፈተና በጸሎታቸው በአማላጅነታቸው በረድኤታቸው ሁሉን እንዲያስተካክሉልን ከእግዚአብሔር ከአምላካቸው እንዲያማልዱን ያው በዚሁ በዓላቸው ላይ እንድናሳስብ እግዚአብሔር ይስጥልኝ
እግዚአብሔር ያክብርልን። በስቱዲዮአችን ተገኝተው ከቅዱስ አባታችን ከአቡነ ተክለ ሃይማኖት ባለ ልደት ጋራ በተያያዘ ላነሳናቸው ጥያቄዎች በጣም ሰፊ ጥልቅና የተብራራ ምላሽ ከቅዱሳት መጻሕፍት ያውጣጡ ምላሽ ስለሰጡኝ በድጋሚ በሉል እግዚአብሔር ስም ስከናይ ነገርባለው መጋቢ ሐዲስ ዮሴፍ። የተወደዳችሁ አድማጮቻችን ከውይይታችን ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። የቅዱስ አባታችን የአቡነ ተክለ ሃይማኖት በረከት ረድኤታቸው ከሁላችን ጋራ ይሁን። ሀገራችን ኢትዮጵያን ፈጣሪያችን በቃል ኪዳናቸው ይጠብቅልን። ሰላም እግዚአብሔር ከሁላችን ጋራ ይሁን። እንነጋገርበት ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጧት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምጸ ተዋህዶ ሬዲዮ ይቀርባል። እንነጋገርበት የእንነጋገርበት ዝግጅታችንን ተከታትለን ተመልሰን ተገናኝተናል። ለመጋቢ ሐዲስ ዮሴፍ ኃይሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን አስበመምህራንን ያድልልን። ከጻድቁ አቡነ ተክለ ሃይማኖት ፈጣሪያችን በረከት ረድኤት ያሳትፈን። በቃል ኪዳናቸው ሀገራችንን ከጥፋት ይታደግልን። ለኛም ፍቅር አንድነቱን ያድለን። የተወደዳችሁ አድማጮቻችን ከዚህ በማስከተል የተምሮ ማስተማር ሰንበት ትምህርት ቤት መዘምራን ስለ ጻድቁ አቡነ ተክለ ሃይማኖት የተመለከተ መዝሙር ይዘምሩልናል። የነርሱን መዝሙር መጠናቀቅ ተከትሎ ደግሞ ማዕደ ጥበብ የተሰኘው ሳምንታዊ ዝግጅታችን ይደመጣል። በዛሬው የማዕደ ጥበብ ዝግጅታችን የሚኖረን ዝግጅት አንድ ነው፣ እርሱም ትረካ ነው። ላለፉት 24 ተከታታይ ሳምንታት ወደ እናንተ ሲደርስ የቆየው ከአክራሪ እስልምና ወደ ክርስትና የተሰኘው እውነተኛ ታሪክ ይደመጣል። አዘጋጇ ነሃድ መሐመድ ሙታሊ ነው። ከእስልምና እንዴት ወደ ክርስትና እንደመጣች የምትገልጽበት ትረካ ነው። ወደ አማርኛ የተረጎመው ዲያቆን ዳንኤል ክብረት ነው። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል የተምሮ ማስተማር ሰንበት ትምህርት ቤት መዘምራን መዝሙራቸውን እንዳበቁ ይኸው የማዕደ ጥበብ ዝግጅታችን ይደመጣል። Bye.
ጥበብ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ኢትባህልን የተጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች ግጥሞች ወጎች አጫጭርና ረጃጅም ልቦለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማደጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምጸ ተዋህዶ ሬዲዮ ይቀርባል። ማደ ጥበብ ከአክራሪ እስልምና ወደ ክርስትና ሁነተኛ ታሪክ ከነሐድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት በቀጣዩ ቀን ትምህርት ቤት ሄጂ መልቀቂያን አስገባ። ርዕሰ መምህርቷ መልቀቂያን በፍጥነት ነበር ያጸደቀችልኝ። የወረዳው የትምህርት ቢሮም በፍጥነት ነበር መልቀቂያን ያጸደቀው። በዚያው ዕለትም መልቀቂያ ለትምህርት ምክትል ሚኒስቴሩ ቢሮ ተላከልኝ። እግዚአብሔር ኃይል ነገሮችን ሁሉ በፍጥነት እያስኬደልኝ ነበር። ጌታ ሆይ ላንተ ምስጋና ይድረስ። አቤቱ ደካማነቴን ተመልክተ ብርታትን አድለኝ። ከነርሱ የሚመጣብኝን አስፈሪውን ነገር ሁሉ ለመቋቋም እችል ዘንድ በፊትህ ሞገስን ስጠኝ። እንዳያዩን አይናቸውን እንዳይናገሩኝም አንደበታቸውን ያዝ። በትምህርት ሚኒስቴር የመጨረሻው መልቀቂያ እስኪሰጠኝ ድረስ ባንተ ኃይልና እርዳታ በፊታቸው በጽናት ቆም ዘንድ አበርታኝ። በማግስቱ ቀን አያት ደወለልኝና ሁለቱ ተቋራጭ ወንድማማቾች በሰሩት ህንጻ ጣራ ላይ ያለውን አንድ ክፍል ሊያከራዩኝ መስማማታቸውን ገለጠልኝ። ቀጠሮ ይዘን አብረን በመሄድ ቤቱን አየነው። ገና በደንብ ባይጠናቀቅም ክፍሉ ግን በጣም ያምራል። ወር በማይሞላ ጊዜ ውስጥ ሊያጠናቅቁት ቃል ገቡልኝ። አካባቢውን ዞር ወር ብዬ ሳማትር ከመንገዱ ባሻገር የእመቤታችን ቤተ ክርስቲያን መኖሩን ተመለከትኩ። ሐሳቤን ሰብሰብ አድርጌ ጸሎት በልቤ አደረስኩ። ወዲያውኑ ሁለት ሰዎች ከጣሪያው ላይ ሊወረውሩኝ ሲታገሉ በራእይ አየሁ። ዞር ስል ማንም በአካባቢዬ የለም። እንዴት አስፈሪ ነገር ነው! ምን ሊደርስብኝ ይሆን? ደስታዬ ፍጹም እንዳይሆን የመጣ ነገር ይሆን እንዴ? ስሜቴን ተጭኜ ወደ ቤቴ ተመለስኩ። የቤቱን ግንባታ መጠናቀቅ አለመጠናቀቁን የምመለከት መስዬ ደግሜ ወደ አካባቢው አመራው። ያው ስሜት እንደገና ረበሸኝ። እንዲያውም አሁን ከበፊቱ ይልቅ ባሰብኝ። ምን ማድረግ እንዳለብኝ ግራ ተጋባው። ወደ ቤቴ ስመለስ በልቦናዬ በጸሎት ላይ ነበርኩ። ጌታ ሆይ ይህን ስሜት መረዳት አልቻልኩም። የነገርከኝ መልእክት ምንድን ነው? ይህን ነገር ለቄስ ቡትሮስ ለመንገር አሰብኩ። ቄስ ቡትሮስን ለማነጋገር ወደ ቤተ ክርስቲያን ሄድኩ። ነገር ግን የት እንዳሉ በትክክል ሊነግረኝ የሚችል ሰው አጣሁ። ሰዎቹ የሚመልሱልኝ ነገር እርስ በርሱ የሚጣረስ ነው። አንዳንዶች እረፍት ላይ ናቸው፣ ሌሎቹ ታሞ ተኝቷል፣ ሌሎቹም ሌላ ነገር ይነግሩኛል። ጉዳዩ ለእኔ ሊገልጡልኝ ከሚችሉት በላይ ምስጢራዊ መሆኑን ተረዳሁ። በዚህ ሁኔታ ጥቂት እንዳቆየው አንዱ የቤተ ክርስቲያኑ ዲያቆን መጣና አስደንጋጩን መርዶ አረዳኝ። ከሁለት ቀናት በፊት የመንግስት የደህንነት ኃይሎች ቄስ ቡትሮስን ይዘዋቸው ሄደዋል።
ስቅስቅ ብዬ ያለቀስኩ። ለኔ የሚወዱኝ አባቴ ነበሩ። ጥያቄን ሁሉ ልረዳው በሚችለው መንገድ የሚመልሱልኝ አባት ነበሩ። የሚያጋጥሙኝን ችግሮችና ፈተናዎች ሁሉ የማማክራቸው አማካሪ ነበሩ። ኢየሱስ ክርስቶስ በሳቸው አድሮ ስራ ሲሰራ መለከት ነበር። ባክ ደግና ሩህሩህ ጌታ ሆይ እርዳቸው፣ አጽናቸው፣ ኃይልንም ስጣቸው። ባደልካቸው ጸጋ የተነሳ ጽኑ አባት መሆናቸውን አውቃለሁና እኔም ይህን መርዶ ሰምቼ እንዳልናወጥ እርዳኝ ብዬ ጸለይኩ። ከቤተ ክርስቲያኑ ልወጣ ስል ቄስ ቡትሮስ ተለቀው በአንዱ ገዳም ውስጥ እንዳሉ ሰሙ። ወደ አዲሱ አፓርትመንት የምዛወርበት ቀን ደረሰ። ቀኑ እየቀረበ በሄደ ቁጥር ፍርሃቴም እየጨመረ መጣ። ደግሞ አሁን ያለሁበትን ቤት እንደምለቅ ለባለቤቱ ነግሬዋለሁ። ስለሆነም ወደ ኋላ ማለት አልችልም። ይህን እያሰብኩ ቀይን በማዘጋጀት ላይ ያለው አስቸኳይ መልእክት አለ ብሎ ኢንጂነር አያደወለልኝ። በቶሎ መገናኘት አለብን ስላለኝ ወደ ተቀጣጠርንበት ቦታ ሄዱ። እንደ ተገናኘን የህንፃው ባለቤቶች ሊያገኙኝ እንደሚፈልጉ ነገረኝ። ሁለቱን ወንድማማች ተቋራጮች ስናገኛቸው የነገሩን ነገር አስደንጋጭ ነበር። አንደኛው ክፍሉን እናከራይሽ ባለመቻላችን እናዝናለን አለኝ። ለምን ስን ጠየቅኩት። በመንግስት የደህንነት ቢሮ ለሚሰራው ጓደኛዬ አንቺ ወደዚህ ህንፃ እንደምትገቢ ስነግረው በማናቸው መንገድ ነሐደን ለመርዳት እንዳትሞክር፣ በመንግስት የደህንነት አካል እጅግ የምትፈልግ ሴት ናትና እርሷን ሲረዳ የተገኘ ሁሉ አስፈላጊው እርምጃ ይወሰድበታል ሲል አስጠነቀቀ በማለት አስረዳኝ። መርዶ አጥንት የሚሰብር ነበር። ያን አፓርትመንት በጎበኘሁት ቁጥር ይሰማኝ የነበረውን ያንን የሚዘገንን ስሜት አስታወስኩት። አሁን ከሆንኩት ነገር ይልቅ ከጣራው ላይ ቢወረውሩኝ የተሻለ ነበር። አዝኝና ተስፋ ቆርጬ ወደ ቤት የተመለስኩ። ጉዳቴ ከባድ ሆነ፣ ልሸከመውም አልተቻለኝም። እባክን ረዴትን አሁኑኑ ላክልኝ፣ ይህን መከራ እንዳልፎ እባክን እርዳኝ ብዬ ጸለይኩ። ወዲያውም የሆነው ሁሉ ላንቺ መልካም ነው፣ ይህንንም በኋላ ትረጃዋለሽ። እባክሽን ተረጋጊ፣ ነገ ገዳሙን ስትጎበኝ መፍትሄ ታገኛለሽ የሚል የእግዚአብሔርን መልስ ሰማ። በነጋታው በናጥራን ሸለቆ የሚገኙትን ገዳማት ለመሳለም ሄድኩ። በዚያ ጉዞ ሳሚር የተባለ አንድ ጨዋ ክርስቲያን አገኘው። የደረሰብኝን ሁሉ በሰማ ጊዜ መዲናት ናሰር በሚባል የካይሮ ክፍለ ከተማ የሚገኝ የአጎቴ አፓርትመንት አለ፣ ሊያከራየው ስለሚፈልግ በጋዜጣ ላይ ማስታወቂያ ወጥቷል አለኝ። ለጉዳዩ ቀጠሮ ይዘን ተለያየን። ያን የወንድማማቾቹን ህንጻ ስጎበኝ ለምን የስጋት ስሜት ይሰማኝ እንደነበር ገብቶኛል። ያን ህንጻ ብከራየው ኑሮ ሰው ሁሉ ወዴት እንደሚሄድና ከየት እንደመመጣ ሊከታተለኝ ይችል ነበር። ስለዚህም እግዚአብሔር ከዚያ ችግር ጠበቀኝ። አሁን ግን ሰው የማያውቀውን ቦታ አዘጋጀልኝ። ኮንትራቱን ተፈራርሜ ቁልፉን ተቀበልኩ። በቪክቶሪ ከተማ 10ኛው መንገድ ዳር የሚገኝ ባለ አንድ መኝታ ክፍል ቤት ነው። ዋጋውም ርካሽ ነበር። ለእኛ መልካም የሆነውን ሁሉ የምታዘጋጅ ጌታ ሆይ ምስጋና ላንተ ይሁን። ይህንንም ቦታ ያዘጋጀልኝ አንተ ነህ። ህዝብ ከሚበዛበት ቦታ የራቀ ብቻዬን ለመሆን የሚያስችል ቦታ ነው። ሳሚር ቤቱን ጠጋገነልኝ፣ የኤሌክትሪክ መስመሩንም ዘረጋ። የትምህርት ቢሮ አሁን ካለሁበት ቦታ ስለሚርቅ በየጊዜው ጉዳይን ለማስጨረስ መመላለስ አዳጋች ነበር። እናም የትምህርት ሚኒስትሩ መልቀቂያዬን በቶሎ ያጸድቁልኝ ዘንድ እንዲረዳኝ እግዚአብሔርን ለመንኩት። እርሱም
የጠየቅሽውን ነገር በነሐሴ 1989 ታገኘዋለሽ ሲል መለሰልኝ። ልቤ ተረጋግቶ ተጽናናሁ። ወደ አዲሱ ቤቴም ለመግባት በሙሉ ልቤ ወሰንኩ። ሞፌድ የእቃ መጫኛ መኪና ይዞልኝ መጣ። ሳሚርና ጓደኛውም አገዙኝ። አቤቱ ሞፌድን ከክፉ ነገር ሁሉ ጠብቀው ስል ጸለይኩ። በአይን ሻምስ የሚገኘውን አፓርትመንቴን ቀስ ብዬ ለቅቄ ወደ አዲሱ ቤቴ ገባሁ። በዚህ በለቀኩት ቤት ውስጥ ላለፉት 15 ወራት ኖሬበታለሁ። ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና የት ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ማዕደ ጥበብ። የማዕደ ጥበብ ዝግጅታችንን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋህዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0111553398 እንዲሁም በ0962161616 ደውላችሁ ብታሳውቁን ምስጋናችን ላቅ ያለ ነው። ስለ ሁሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር ሰላም ከሁላችን ጋር ይሁን። በምህረት
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ እግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግን ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን ላይክ፣ ሼር፣ ኮሜንት እንዲሁም ሰብስክራይብ በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆያል።